ሁላችንም ጠናት አቡ አሚራ አይዞኝ፣ አብሽር። እና ሊላህ ወኢና ኢለይህ ራጅዑን በሉ። ላ ሐውለ ወላ ቁወተ ኢላ ቢላህ። ሁሉም ሐጅ ነው፣ የሚቀር የለም። ቁዋ ቀድር ያለው አንድ አላህ ብቻ ነው። አላሁመ አሕሲን ኻቲመተን አለዚ መዓዱና፣ እኛ ራሳችን አላህ መጨረሻችንን ያሳምርልን። አይዟችሁ፣ ሁሉም ሐጅ ነው፣ የሚቀር የለም። ሁሌም ትታወሳለች በጥሩ ስራ። ሁሌም ሀዘኗ ከኛ ጋር ይቆያል። በአንድ ቀን የምንጨርሰው አይደለም። አይዟችሁ፣ ሙሉ የኢትዮጵያን ሰው ነው እሷ ይጎዳችሁ። ወላሂ መቼም ቢሆን አትረሳም። በስ ላ ሐውለ ወላ ቁወተ ኢላ ቢላህ። ሁሉ ነገር ባላች እና ሊላህ ወኢና ኢለይህ ራጅዑን። እኛም መጨረሻችንን አላህ ያሳምረው። አልሐምዱሊላህ በሀገሯ መሞቷ በቤተሰቧ እጅ መሆኑ አልሐምዱሊላህ። ይህም ኸይር ስራዋ ሊሆን ይችላል ለዚህ አበቃት። ሁላችሁም ይህ በጣም ብዙ ሰው ነው ሲደውልኝ የነበረው ከማታ ከሌሊቱ 8 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር። በጣም ብዙ ሰው ነው፣ በጣም ያዘነው። ያው የሰው ልጅ ሞት አይቀርም። ሁላችንም ወደዛውን እንደዚህ ምድር ላይ አንድ የሚቀርም ሰው የለም። በሰው ልብ ውስጥ ፍቅር ሰጥቶ ማለፍ፣ ለሰው ልጅ መልካም ማድረግ ምን ያክል በሰው ዘንድ እንደሚያስከብር በህይወት እያለን ብቻ ሳይሆን ከሞት በኋላ ራሱ ምን ያክል በሰው ዘንድ ውስጥ ጥሩ አሻራ አሳልፈን እንደምንሄድ ምስክር ናት እህታችን መሲ። መሲ በነገራችን ላይ እኔ ስለሷ በጣም በተለያዩ ቦታዎች ላይ በተለይ አረብ ሀገር ላሉ እና ጅዳ በተለይ ደግሞ ጅዳ አካባቢ ላሉ ትና ወንድሞቻችን በጣም ብዙ መስዋዕትነት የከፈለች ልጅ ናት። ያው ብቻም ብዙ ጊዜ እኛ ሰው ከሞተ በኋላ ነው ማመስገን የሚባለውን ነገር እንትን የምንለው እንጂ የእውነት እሷ ያሰራችውን ስራ ማንም የሰራ የለም። በሴትነቷ ስሪዎቿ ጋር በየጊዜው እንትን እያለች ችሎኒያ እንደዚህ ሆነች። ሁላችንም ለራሳችን ወንድም ነው ማድረግ ያለብን። ሽን አለም ጥለናት እኔ ጋ አውርታለች። እንደውም የነገረኝ ልጅ ጋር አመንኩ ብ ስክሪንሹት አድርጌ አውርተናል እኮ ይኸው ምናምን ብዬ ላኩለት እና እንዴ መሲ አመሲ እሱ አለች እሱ አለች ሰዓት ተማሪ አኳ ይዛ ጋር ነበረች እኮ እያወራች ለስራ ቦታ ላይ መሴኛ አደለችም እያልኩት ልኳ ላይ ስደውል ጠራል። ኧረ አልሐምዱሊላህ እንደዚህ ሟችተኞች እህቴን ዝም ብለው ምናብዬ ከቆይቶ ተዘጋነ። እዛ በኋላ ጠዋት ላይ ነበር የብር ነው መሴ ሄዳለች። እኔ ለራሴ ነው ያዘንኩት። እሷ ሲላለች የተለያየ ብሔር ስለምት እሷን እንትን ይላታል። ይኸው በመልካም ነው የሚያነሳት። እኔ ለራሴ ምን አደረኩ? ትላንትና ታይቶ ዛሬ ፀሐይ ሆኖ ነገ ጨለማ የሚሆንበት ጊዜ አብረህ እራትን በልተህ ይኸው ነፍሲ ማር የሚባልበት ጊዜ ላይ ተቀምጠን እኔ ለራሴ አዘንኩኝ። እናት ወንድሞቼ አንዳንድ ጊዜ በመካከል ማወቅ ያለብን ነገር በጣም ሁልጊዜ የምንወደው ሰው
በህይወታችን ውስጥ ለእኛ መልካም የሚሰራልን ሰው የሚያግዘን ሰው እስከ መጨረሻው ድረስ አብሮ ነው ያለው። ይህንን ሳንወድ በግዱ አምነን መቀበል አለብን። እኔም መጀመሪያ ላይ አዚዛ ናት ያሳዘነች። ምን አይነት ህይወትን እያሳለፈች እንዳለን ያውቃሉ። ከማናችንም በላይ ቅርቧ የነበረች ሴት ነች። የሞተ የጀነት ያድርገው ወይም የገነት ያድርገው ብለን ጸልየን እንበታተናለን። ነገር ግን ከዛ ከሞተ ሰው አጠገብ የነበረው ትልቅ ሚሞሪ ያለው ሰው ደግሞ ይጎዳል። የተለየች እናት የሚያረጋት ሁላችሁም ወይም የቅርብ የሆናችሁ ሰዎች ምንም ታውቃላችሁ። ስለ አዚዛ እና እኔ እሷ ናት በጣም እንትን ያለችኝ። ግን መማር አለባችሁ። በቃ የምንወደው የምናከብረው ሰው የሚያዝንልን፣ ህይወታችንን የሚያቃና የሚታገልልን፣ ሁልጊዜ አለሁላችሁ የሚለን ሰው የሆነ ቀን ላይ አለው እያለን አስቡት። እንግዲህ ማታ በኢትዮጵያ ሰዓት አቆጣጠር 2 ሰዓት ላይ አብረው የነበሩ በስልክ አብረው የነበሩ ላይቭ ላይ ጁማ አብረው የነበሩ ሰዎች ሞተች ተብሎ መርዶ ሲነገራችሁ ከሟቹ በላይ ሰሚውም ይሞታል እና ሀዘን በጣም ይሰብራል። የመሲህ ሀዘን ሁላችንም ጎርቶናል፣ ሁላችንንም። ምክንያቱም ማንም ሰው ወጥቶ ነው የመሰክርላት መሲህ። ማንም ሰው ማንም ከማንም ጋር ቅራኔ ውስጥ የለችም። ከምንም አይነት ፖለቲካ ንክክ የላትም። ከምንም አይነት ዘር ውስጥ የለችም። ከምንም አይነት በቃ እንደዚህ አይነት ሰው ነው እኛ አልበረከትልን ያለው ለስደተኛ የሚሰራ። እናንተ ላታውቁ ትችላላችሁ። በተለይ የሌላን ጉዳይ በጣም ሪስክ ወስዳ የምትታሰርበትን ስራ እስከ መስራት ነበር የደረሰችው። አስቡ። ራሱን ሆዱን አሸንፎ እንደዚህ የሚያደርግ ለስደተኛ የሚቆም ሰው የለም በዚህ ዘመን ላይ። እና ብቻ በቃ ደግ ነበረች። ሞት ሀዘኑም ከውስጣችሁ አይጠፋም፣ ለማመንም ይቸግራችኋል። እና በጣም በሚያሳዝን ሁኔታ ሁሉም ሰው ማለት ይቻላል ያመነ የለም በመሲ ሞት ጉዳይ ማለት ነው። እንግዲህ አቧሚራ ራሱ ደውዬ ወራህመቱላሂ ወበረካቱ ወንድና የተከበራችሁ የተደነቃችሁ የቻናል ቤተሰቦች ሰላም ብያለሁ። በመላው ዓለም የምትገኙ የቻናል ውድ ቤተሰቡ ተከታታዮች ብያላችሁበት ሰላም ፍቅር እመኝላችኋለሁ። ተመልካቾች ዛሬ ይዤላችሁ የመጣሁት በጣም አሳዛኝ ነው። በጅዳ የምትኖር ውድና ምርጥ ኢትዮጵያዊ እህታችን መሲ ማሊክም። ወራህመቱላሂ ወበረካቱ ውድና የተከበራችሁ የተደነቃችሁ የቻናል ቤተሰቦች ሰላም ብያለሁ። ያላችሁበት ሰላም ፍቅር እመኝላችኋለሁ። ውዶቼ ዛሬ ብቅ ስልላችሁ በጣም አሳዛኝ ዜና ሰምተናል። በጅዳ የምትኖር የስደተኞች እናት የተቸገረ ፈጥኖ ድራሽ ወደታችን ወደ ማይቀየረው ዓለም ሞት ሞታለች ሲባል እንኳን በጣም የሚከብድ እኔ እንጃ። በጣም መልካም ሰው በእውነት በጣም የምታሳዝን ለያት የምታሳዝን እህታችን እንግዲህ ወደ አኼራ ሄደዋ ነው የሰማነው። በጣም ያሳዝናል። አላህ እንግዲህ ኔ